ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። አሜን። እግዚአብሔር እንደገና በዚህ ሁኔታ ስለሰበሰበን ስሙ የተባረከ ይሁን። ወደ ክርስቶስ ማደግ ያለባቸው ጠቅላላ በአንድነት ወደ ክርስቶስ ወደ ራስ እያደጉ መሄድ ያለባቸው ፍጹማን ወደ መሆን እያደጉ መሄድ ያለባቸው ቅዱሳን በተናጠል በየግላቸው ደግሞ ምን ይመስላሉ? እንዴት መመላለስ አለባቸው? የሚለውን ማስተማር ይጀምራል። ስለዚህ በቤተ ክርስቲያን ውስጥ ያሉት ቅዱሳን አማኞች ያካል ብልቶች በየግላቸው ሊኖራቸው የሚገባውን ተግባራዊ መለልስ ከቁጥር 17 በኋላ እንማራለን ማለት ነው። መጀመሪያ የሚያስቀምጠው ምንድነው? እንደ በፊቱ እንዳይመላለሱ ቀደም ሲል እንደነበሩበት ኑሮ አህዛብ እያሉ ሲመላለሱ እንደነበረው እንዳይመላለሱ ይመክራል። እንግዲህ አህዛብ ደግሞ በአይምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ በጌታም ሆኜ እመሰክራለሁ ይላል። ክብር ለጌታ ይሁን። አሜን። ከየት ነው ይሄንን ያወጣው? ከላይ ይዞት የመጣው ምንድነው? በማህበር እንደሚገባ መመላለስን ነው። በክርስቶስ አካል ውስጥ ባለን ስፍራ እንደሚገባ መመላለስን ነው ይዞት የመጣው። ከዚህ የሚያወጣው ነገር ነው አሁን ይሄ ምክር። ስለዚህ ነው እላለሁ ይላል። ከዚህ ተነስቼ ይሄን እላለሁ፣ በእግዚአብሔር ቤተ ክርስቲያን ውስጥ በክርስቶስ አካል ውስጥ ያላችሁ ስፍራ ይሄ ከሆነ ቅዱሳን ፍጹማን መሆን ካለባቸው ሙሉ ሰው መሆን ካለባቸው ወደ ክርስቶስ የሙላቱን ልክ መድረስ ካለባቸው መታነጽ ካለባቸው ሁሉም በአንድነት መጨረሻቸው ይሄ ከሆነ እንግዲህ በየግላቸው ምን ይሁኑ ነው። ስለዚህ ያንን ውጤት ለማምጣት በክርስቶስ አካል ውስጥ የሚገኘውን የሚጠበቀውን የሚናፈቀውን ውጤት ለማምጣት በየግላችሁ እንደዚህ እንድትሆኑ እላለሁ። ምን እንድትሆኑ? አህዛብ በአይምሯቸው ከንቱነት እንደሚመላለሱ እንዳትመላለሱ እላለሁ። ይሄ እንግዲህ ከማህበር ህይወት ያወጣው መደምደሚያ መሆኑን ነው የሚያሳየን። የግለሰብ ህይወታችን ብዙ ጊዜ በአጠቃላይ በክርስቶስ አካል ውስጥ ካለን ስፍራ የሚነሳ መሆኑን ያሳየናል። እላለሁ የሚለው መደምደሚያ ማለት ቀጥሎ ደግሞ በጌታ ሆኜ እመሰክራለሁ ይላል። አሁን እዚህ ጋር ደግሞ በዚህ ዓለም ሐዋርያው በያዘው ስፍራ ላይ ሆኖ ነው የሚናገረው። እንግዲህ በጌታ ሆኜ እመሰክራለሁ፣ ጌታ የሚለውን ቃል አሁን እዚህ ጋር ይጠቀማል። ገብቷችኋል? እያንዳንዱ አማኝ ከኢየሱስ ጋር ያለው የግል ግንኙነት ኢየሱስ ጌታ እንደመሆኑ ነው። የኢየሱስ ተገዥ ነው እያንዳንዱ። ስለዚህ አሁን አህዛብ በሌላ መርህ ነው የሚተዳደሩት ውጪ ያሉት። አሁን እኔ ደግሞ በጌታ ሆኜ አያችሁት? በጌታ ሆኜ ማለት ጌታ የእርሱ የሆኑትን በሚያስተዳድርባቸው መርሆች እመክራችኋለሁ እመሰክርላችኋለሁ ይላል። ክብር ለጌታ ይሁን። ስለዚህ አሁን እኛ በየግላችን የሚኖረን ምልልስ ከጌታ አንጻር ከጌታ ጋር ባለን ግንኙነት ላይ የተመሰረተ መሆኑን የሚያሳይ ነው። ራሱን በጌታ ስፍራ ላይ አስቀምጦ መመስከር ይጀምራል ማለት ነው። ብዙ ጊዜ እመሰክራለሁ የሚለውን ቃል የምናውቀው ስለ ዶክትሪን ወይም ስለ ምናምነው እውነት ነው። አንድን እውነት ለሌላ ሰው መናገር መመስከር ተደርጎ ነው ሲወሰድ የኖረው። አሁን ግን እዚህ ስፍራ ላይ ሐዋርያው ሌላ ምስክርነት ያሳየናል። ምልልስ ራሱ ይመሰከራል። አያችሁት? ተግባራዊ ምልልስ። አዎ፣ እኛ የምንመሰክረው የክርስቶስን ማንነት ብቻ ሳይሆን በተግባር አማኞች ሊኖራቸው የሚገባው ተግባራዊ ምልልስ ምን እንደሆነ እንመሰክራለን። በቃል ብቻ ሳይሆን በሕይወትም እንመሰክራለን። ስለዚህ ሐዋርያው ጳውሎስ በጌታ ሆኜ እመሰክራለሁ አለ።
ሊመሰክርልን ይገባል ለነመሰክርም ይገባል ተግባራዊ መለለስን በተመለከተ ክብር ለጌታ ይሁን። አሁን ምንድነው እዚህ ጋር መጀመሪያ የተነገረን የተሰጠው መደምደሚያና የተመሰከረው ምስክርነት ስንል አህዛብ በአይምሯቸው ከንቱነት እንደሚመላለሱ ከንግዲህ ወዲህ እንዳትመላለሱ እላለሁ ይላል። ከንግዲህ ወዲህ የሚል ቋንቋ ያስቀምጣል። ለምን ቢባል በተለይ የአህዛቡን ዓለም በመወከል ደረጃ ኤፌሶናውያን ዋነኛ ተጠቃሽ እንደሆኑ ከዚህ በፊት አይተናል። በሌላ አባባል የእግዚአብሔር የዘላለም ሐሳብ ማሳያ የሆነች ቤተክርስቲያን ናት። ከአህዛብ የተጠሩ ቅዱሳንን የያዘች ቤተክርስቲያን ናት። ልብ በሉ የኤፌሶን ቤተክርስቲያን። ስለዚህ በፊት የነበራቸውን ምልልስ ያውቃል። ሐዋርያው ጳውሎስ ኤፌሶን 3 ዓመት ነው ተቀምጦ ያገለገላቸው። በኤፌሶን ምን አይነት የአህዛብ ልምምድ ዶች እንዳሉ እና ባጭር ቃል ሲናገረው ምንድነው ያለው? የአይምሮ ከንቱነት ብሎታል። ምልልሱ የሚመነጨው ከአይምሮ ከንቱነት ነው። ገብቷችኋል? በንግግርም ይሁን በምልልስ የሚሰሙና የሚታዩ ነገሮች በሙሉ የሚመነጩት በውስጥ ካለ ሐሳብ ነው፣ በአይምሮ ውስጥ ካለ ሐሳብ ነው። ስለዚህ አይምሮ ውስጥ ከንቱ ነገር ካለ በተግባር የሚታየው ምልልስም ከንቱ ይሆናል። ስለዚህ በኤፌሶን ከተማ ውስጥ ሐዋርያው ብዙ ከንቱ ነገሮችን አይቷል። ነፍሱ በዚህ እየተጨነቀች ወይም እየተሳቀቀች መንፈሱም እየተበሳጨበት፣ ነገር ግን ደግሞ በጌታ ደስ እየተሰኘ ሲያገለግል ኖሯል። ስለዚህ ቀደም ሲል እነዚህ አህዛብ ሲመላለሱ እንደነበረው እናንተ ከእንግዲህ ወዲህ እንዳትመላለሱ እላለሁ አለ። ሁልጊዜ የባለፈው ህይወታችንን ማነጻጸር ነው እዚህ ጋር የምንማረው። በጌታ ከሆነ በኋላ ሙሉ በሙሉ ዘወር ነው የምንለው። ለዓለም ለአህዛባዊ አኗኗር ጀርባችንን እንሰጣለን። ለውጡ ሙሉ በሙሉ ነው። በከፊል መሆን የለበትም። ከእንግዲህ ወዲህ እንዳትመላለሱ። በቃ አንዳንድ ጊዜ ምን ይሆናል? የቀደመ ማንነታችን ቀድሮ በነበርንበት ጌታን ሳናምን የነበሩን አንዳንድ ልምምዶች ይሸጋገራሉ። ባሮጌው ሰው ውስጥ ተደብቀው ይሻገሩና ያስቸግራሉ። ይደባለቃል። ገብቷቸዋል? አህዛባዊ ልምምዶች ወደ ክርስትና ውስጥ የሚገቡበት ሁኔታ አለ። ለምሳሌ በቆሮንቶስ ቤተ ክርስቲያን ውስጥ አንዳንድ አህዛባዊ ልምምዶች ታይተዋል። እንደዚሁም ዛሬ በዚህ ዘመን በውጪ ያለው ዓለም የሚያደርገውን ከንቱ ነገር፣ ከንቱ ምልልስ ብዙ አማኞች ይዘውት ማየት በጣም ያሳፍራል። ሐዋርያው ግን ከእንግዲህ ወዲህ እንዳትመላለሱ ይላል። አንድ ተርኒንግ ፖይንት ወይም በቃ የምንለወጥበት ነጥብ መኖር አለበት። ያለፈውን ሕይወት የምንዘጋበት፣ አዲሱን ብቻ የምንኖርበት። ለምሳሌ በአንደኛ ጴጥሮስ ምዕራፍ 4 ላይም እንደዚሁ ሲናገር ምንድነው ያለው? የአህዛብን ፈቃድ ያደረጋችሁበት በመዳራትና በስካር ምኞትም ይቅርታ በመዳራትና በስጋ ምኞትም በስካር በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና እያለ ይናገራል። ያኔ ባለማወቅ ወራት፣ ያኔ በስጋ በነበርንበት ጊዜ፣ በአህዛብ ሕይወት በነበርንበት ጊዜ የነበሩት ነገሮች መዘጋት አለባቸው። እነዚህ ምልልሶች መቆም አለባቸው። ከንቱ የተባሉትም እነሱ ናቸው። የከንቱ ምልልስ መገለጫዎች እነርሱ አለ። አህዛብ ማለት ነው። ባለማወቃቸው ጠንቅ፣ በልባቸውም ደንዳናነት ጠንቅ ልቡናቸው ጨለመ፣ ከእግዚአብሔርም ሕይወት ራቁ። ደንዝዘውም በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ ይላል። አሁን ይሄ ምንድን ነው? ያ አህዛብ የሚመላለሱት ከንቱ ምልልስ መገለጫ ነው። አይምሯቸው ከንቱ ነው፣ ምልልሳቸውም ከንቱ ነው። እና መጀመሪያ ምን ያሳየናል?
መነሻውን ያሳየንና ቀጥሎ መገለጫውን ያሳየናል። መነሻው ምንድነው? የዚህ ከንቱ ምልልስ መነሻው ዓለማውቅ ነው ይላል። ባለማውቃቸው ጠንቅ ይላል። ነገር ግን ያላወቁት ማወቅ ስለማይችሉ ነው ወይስ ማወቅ ስለማይፈልጉ ነው ጥያቄ። ቀጣዩ ሐሳብ ይሄንን መልስ ይሰጠናል። ምክንያቱም ቀጥሎ ምን ይላል? በልባቸው ደንዳናነት ጠንቅ ይልና ልቡናቸው ጨለመ ይላል። ከዚህ ምን ትረዳላችሁ? ያላወቁት ወይም አለማወቃቸው የመጣው ማወቅ የማይችሉበት ነባራዊ ሁኔታ ስላለ ሳይሆን ልባቸው ደንዳና ስለሆነ ነው። ባለማወቃቸው ጠንቅ። ይህ አለማወቅ የመጣው በምንድን ነው? በልባቸው ደንዳናነት ምክንያት ነው። ለማወቅ ስለማይፈልጉ እንጂ ለማወቅ ስለማይችሉ አይደለም። እግዚአብሔር ለማወቅ የሚችሉበትን እድል ስላላቀረበ አይደለም። የዚህ ውጤቱ ምን ሆነ? የእግዚአብሔር እውቀት ከሌላቸው ውጤቱ ምንድነው የሆነው? መጀመሪያ ልቡናቸው ጨለመ ማለት ምንም የሚታይ ነገር የለም፣ በልባቸው ውስጥ የሚያዩት ነገር የለም ማለት ነው። ከዛ ከእግዚአብሔር ሕይወት ራቁ ይለናል። እንግዲህ ይሄንን ሁኔታ በተለይ በጣም የሚያብራራው በሮሜ መልእክት ምዕራፍ 1 ላይ ያለው ክፍል ከቁጥር 18 ምንድነው የሚለው? እውነትን በአመጻ በሚከለክሉ ሰዎች በኃጢአተኝነታቸውና በአመጻቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና ይላል። ስለዚህ እውነትን የከለከሉት በአመጻ እንደሆነ ይነግረናል። ለምን ቢባል እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና ነው የሚለው። የማይታየው ባህሪው እርሱም የዘላለም ኃይሉ ደግሞ ማምላክነቱ ከዓለም ፍጥረት ጀምሮ ከተሰሩ ታውቆ ግልጥ ሆኖ ይታያልና ነው። ስለዚህ በቂ ነገር አለ ማለት ነው። ለማወቅ የሚያስችላቸውን መረጃ እግዚአብሔር ሰጥቷል። ስለዚህም እግዚአብሔርን ያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙ ታጡ ይላል። በጣም ግልጽ ሆኖ ነው የተቀመጠው። ነገር ግን በሐሳባቸው ከንቱ ሆኑ ካለን በኋላ የማያስተውለውም ልባቸው ጨለመ። ቃል በቃል ነው የደገመው። ከንቱነት ከምን ይመጣል? ካለማወቅ። አለማወቅ ከምን መጣ? ከደንዳናነት። አያችሁት? ከአመጻ ልብን ከመዝጋት ነው የመጣው። ከዚህ በኋላ ይህ ከንቱነት ያለውን የመጀመሪያ መገለጫ ሮሜ ይነግረናል። ኤፌሶን የማይነግረንን ማለት ነው። ሮሜ ምንድን ነው የሚነግረን? ጣዖት አምልኮ መሆኑን ይነግረናል። የከንቱነት መገለጫው ቁጥር 22 ላይ ጥበበኞች ነን ሲሉ ደንቆሮች ሆኑ ካለ በኋላ የማይጠፋውንም እግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱትን መልክ መስለው ለወጡ ይላል። ይሄ የተቀረጸ ምስል በአራት መንገድ የቀረበ ነው። በሰው፣ በወፎች፣ አራት እግር ባላቸውና በሚንቀሳቀሱ በሚርመሰመሱ በተሳቢ እንስሳት እንደ እባብ ባሉ በእነዚህ መስለው ለወጡ ነው የሚለው የእግዚአብሔርን ክብር። ይሄ የከንቱነታቸው የመጀመሪያው መገለጫ ነው። ቀጣዩ መገለጫ ደግሞ ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ ይለናል። ስለዚህ አለ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩስነት አሳልፈው ሰጣቸው ይላል። ለምን ቢባል ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው ይላል። ስለዚህ በቅደም ተከተል ማስቀመጥ እንችላለን። አሁን መጀመሪያ ምን መጣ? በደንዳናነት አለማወቅ መጣ። ሰው ሆን ብሎ በአመፃ እውነትን ስለከለከለ ደነቆረ ወይም አለማወቅ ውስጥ ገባ። ይሄው ምን አመጣው? ከንቱ እንዲሆን አይምሮ ከንቱ ጥቅም የሌላቸውን ነገሮች በቃ ትርጉም የሌላቸውን ነገሮች እንዲያስብ አደረገው። የዚህ ከንቱነት መገለጫ የሆኑ ሁለት ነገሮች መጡ። አንደኛው ጣዖት አምልኮ ነው። ሁለተኛው ደግሞ ርኩሰት ሁሉ ተብሏል። በተለይ ደግሞ ሴሰኝነት። ሮሜ 1 እንደሚነግረን ከሆነ የተመሳሳይ ጾታ ኃጢአት
ጭምር ማለት ነው። ርክሰት ሁሉ ሲባል በተቃራኒ ጾታዎች ብቻ ሳይሆን በተመሳሳይ ጾታም ጭምር እጅግ ዘግናኝ የሆነ ጸያፍ የሆነ ነገርን ርክሰትን ለማድረግ ራሳቸውን አሳልፈው ይሰጣሉ። ከንቱነት ማለት ይሄ ነው። ስለዚህ አህዛብ ባይምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንደተመላለሱ እመሰክራለሁ። አማኝ ፈጽሞን ለነዚህ ነገሮች ጀርባውን የሰጠነው ማለት ነው። እነዚህ ሰዎች በዚህ ከንቱነት በመመላለሳቸው ምን እንደሆኑ ታቃላችሁ? ከእግዚአብሔር ህይወት ራቁ ነው የሚለው። የእግዚአብሔር ህይወት ምንድን ነው? በጣም ደስ ይላል። ንጽጽሩ ከሰው ህይወት ጋር ነው። አያችሁት? የእግዚአብሔር ህይወት በምንልበት ጊዜ የዚህን ተቃራኒ ስናስብ የሰው ህይወት ነው። የሰው ህይወት መገለጫው ምንድን ነው? ጊዜያዊነት ነው። ለምሳሌ በያዕቆብ ምዕራፍ 1 ቁጥር 14 ላይ ህይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና ይላል። ህይወታችሁ ምንድን ነው? ስለዚህ የሰው ህይወት እንደ እንፋሎት የምትቆጠር በጣም በጣም እንግዲህ አስቧት። አጭርነቱን የገለጸበትን መንገድ ይዩት። ጊዜያዊነቱን የገለጸበትን መንገድ ይዩት። ሌላ ስፍራ ላይ ስጋ ሁሉ እንደ ሳር ክብሩም እንደ ሳር አበባ ነው ይላል። እና በጣም በጣም አጭሩ ጊዜ ነው የሰው ህይወት። እና አህዛብ ለዚች እንፋሎት ለሆነች ህይወት ነው፣ ለዚች የሳር አበባ እድሜ ላላት ጊዜ ነው በከንቱ የሚመላለሱ። ከንቱ ማለት እኮ ዋጋ የሌለው ማለት ነው፣ ጥቅም የማያመጣ ማለት ነው። ስለዚህ የሚያስቡትም የሚሰሩትም ምንም ጥቅም የሌለው ነገር ነው። እውነትም በሚያደርጓቸው ምልልሶች ማታ ወይ ጠጥተው ሰክረው ሁሉንም ነገር አድርገው ርኩሰቱን ሁሉ አድርገው ጠዋት ሲነጋ የሚበሳጩ ናቸው። እዚህ ዓለም አህዛብ እንደዚህ ናቸው። ምን አተረፈላቸው? የሚያደርጉት ነገር ከንቱ፣ ስራቸው ምን ውጤት አመጣ? እውነትም ከንቱ ነው። እንደው እስከ እድሜ መጨረሻቸው የሚጠቅማቸውን ነገር እንኳ ቢያስገኝላቸው የሰው እድሜ ዳዊት እንደተናገረው ቢበዛ 80 ቢያንስ 70 ነው። ለዚች እድሜ ነው፣ ለዚች ህይወት ነው እንግዲህ የሁሉ ከንቱ ነገር። የእግዚአብሔር ህይወት ግን በተቃራኒው የዘላለም ህይወት ነው። ክብር ለጌታ ይሁን። የቲቶ መልእክትን በምናነብበት ጊዜ ምንድን ነው የሚለው? እግዚአብሔር ቁጥር አንድ ጀምሮ ምንድን ነው የሚለው? የእግዚአብሔር ባሪያና የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በእግዚአብሔር ለተመረጡት እምነት እንዲሆንላቸው በዘላለም ሕይወት ተስፋ እንደ አምልኮት ያለውን እውነት እንዲያውቁ የተላከ ካለ በኋላ ስለዚህም ሕይወት የማይዋሽ እግዚአብሔር ከዘላለም ዘመናት በፊት ተስፋን ሰጠ ይላል። ስለዚህ ይሄ ሕይወት እግዚአብሔር ከዘላለም ዘመናት በፊት ተስፋ የሰጠው ነው። ጌታም ሲናገር ምንድን ነው ያለው? እውነተኛ አምላክ ብቻ ይሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ብሏል። ስለዚህ ሕይወት ስንል ከእግዚአብሔር የተገኘችዋ ሕይወት ከእሱ ከእግዚአብሔር ጋር የምታኖረን ናት። ከእሱ ጋር ያለንን ግንኙነት እሱን በመፍራት የምንኖረውን አኗኗር የምታሳይ ናት የዘላለም ሕይወት። በአብ ዘንድ የነበረው ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን ይላል። ስለዚህ በእግዚአብሔር ፈቃድና ሐሳብ መኖር ማለት ነው የዘላለም ሕይወት። አሁን አህዛብ ለዚች ሕይወት ነው የሚኖሩ። ልክ ሐዋርያው ጳውሎስ ስለ ትንሣኤ ሲያስተምር አንደኛ ቆሮንቶስ 15 ላይ እንዳለው በዚች ሕይወት ብቻ ክርስቶስን ተስፋ ያደረግኑ ከሆነ ይላል። እቺ ሕይወት ያላት ምንድናት? እዛ ላይ ነገ እንሞታለንና ዛሬ እንብላና እንጠጣ ነው። ይቺ ህይወት መፈክሯ ይሄ ነው። በቃ ሊበሉ ሊጠጡ መነሳት፣ ሊዘፍኑ መነሳት፣ ሊበሉ ሊጠጡ መቀመጥ፣ ወይም ማግባት መጋባት፣ ይሄ ነው ይቺ ህይወት የምንላት። የሰው ህይወት ይሄ ነው። የእግዚአብሔር ህይወት ግን በቃ መጨረሻ በሌለው አኗኗር የራሱን የእግዚአብሔርን ማንነት ተከትሎ ከእርሱ ጋር ለዘላለም መኖር ነው። ክብር ለጌታ ይሁን። አህዛብ ከእግዚአብሔር ህይወት ራቁ፣ ከንቱ ስለሆኑ። ስለዚህ ወገኖች እኛም ከእግዚአብሔር ህይወት እንዳንርቅ
ከንግዲ ወዲህ እንደ አህዛብ መመላለስ የለብንም ነው። እግዚአብሔር ይመስገን። ከዛ በኋላ ታዲያ እንዴት ነው መመላለስ ያለብን የሚለውን ያስቀምጣ። ቁጥር 10 ላይ እናንተ ግን ክርስቶስን እንደዚህ አልተማራችሁም፣ በርግጥ ሰምታችሁታልና እውነትም በኢየሱስ እንዳለ ተምራችኋል ይለናል። እውነት የሚል ነገር ያስቀምጣ። አሁን የኛ አሁን ያዲሱ ህይወት ምልልስ በእውነት መመላለስ። እዚህም ስፍራ ላይ ስለ እውነትኛ ምናውቀው የምንመሰክረው እውነት የተቀበልነው እውነት የተጻፈ እውነት የሚመሰከር እውነት ነው የምናውቀው። እዚህ ስፍራ ላይ የቀረበልን በኢየሱስ ውስጥ የሚገኘው እውነት ግን ያ የተገለጠው እውነት ሳይሆን በዚህ ኮንቴክስት ወይም በዚህ አውድ የምንመላለስበት እውነት ነው። ሐዋርያው ዮሐንስ በሶስተኛው መልእክቱ ላይ በሚጽፍበት ጊዜ ልጆቼ በእውነት ሲሄዱ መስማት ደስ ይለኛል አይደል? በእውነት መሄድ የሚል ትምህርት ያስተምራል በሶስተኛው መልእክቱ ውስጥ። ተግባራዊ ምልልስ፣ እውነተኛ ምልልስ ያችሁት በጣም ደስ የሚል ነገር ነው። ስለዚህ እዚህ ስፍራ ላይ እውነት በኢየሱስ እንዳለ ተምራችኋል ነው የሚለው። እንደውም ቋንቋውን ራሱ በክርስቶስ እንዳለ አይደለም ያለው። በኢየሱስና በክርስቶስ መሆን እንግዲህ ልብ በሉት የተወሰነ ልዩነት አለ። በክርስቶስ ስንል እኛ በርሱ ዘንድ ያለንን ስፍራ የሚያሳይ ነው። ስለዚህ በክርስቶስ ሆናችሁ ልትመላለሱበት የሚገባ እውነት ማለት ይሆናል እንደዛ ሲሆን። እዚህ ጋር ግን የቀረበው እውነት በኢየሱስ እንዳለ ተብሎ ነው የቀረበው። በመጠሪያ ስሙ ነው የቀረበልን። ስለዚህ እዚህ ስፍራ ላይ ኢየሱስ በምድር ላይ በነበረበት ጊዜ በውስጡ የነበረውንና በተግባር ይመላለስበት የነበረውን እውነት ነው። እናም በኢየሱስ እንዳለ ማለት ምን ማለት ነው? በኢየሱስ ህይወት የምድር ላይ ህይወቱ ይታይ የነበረ እውነት እንዳለ ተምራችኋል ይለናል። ክብር ለጌታ ይሁን። ስለዚህ ምንድነው ማሳየት የፈለገው? አዲሱ ህይወት ከአህዛብ ከመጣችሁ በኋላ የተለወጣችሁበት አዲሱ ህይወት በኢየሱስ ምድር ላይ በነበረው በዛ በኢየሱስ ውስጥ የነበረው ህይወት ነው፣ የነበረው ምልልስ ነው። እርሱን ተምራችኋል፣ እንደዛ ነው መመላለስ ያለባችሁ እያለ የመከራቸው። ቀጥሎ ምንድነው የሚላቸው? ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ ነው። አሁን እንግዲህ ይሄንን በክርስቶስ ያለውን እውነት ልንኖረው ካስፈለገ መደረግ ያለበት አንድ ነገር አለ። ምንድን ነው እሱ? አሮጌ ሰው የሚባል አለ፣ ያንን ማስወገድ። በመሰረቱ ያም እውነት ይሄው እኮ ነው። እኛ አሁን አዲስ ሰው ልንለብስ ነው። አሮጌ ሰው ደግሞ አለ። ስለዚህ የኛ ማንነት አሁን ሁለት አይነት ገጽታ አለ። በአዳም በፊተኛው ሰው በአዳም ማለት ነው አሮጌ ነን፣ የሱ ጠባዮች አሉብን። አሁን ግን በኢየሱስ ወይም በክርስቶስ በያዝነው ስፍራ ደግሞ እኛ አዲስ ሰዎች ነን። አሁን የተፈለገው ግን በኢየሱስ ውስጥ ያለው እውነት ነው። ያ በኢየሱስ ውስጥ ያለው እውነት ደግሞ ከአመጽ የራቀ ከኃጢአት የራቀ የእግዚአብሔርን ፈቃድ የሚከተል ጽድቅና ቅድስና ያለበት ነው። ስለዚህ ይህንን እውነት በሕይወታችን ለመያዝ ከተፈለገ አሮጌው ሰው መወገድ አለበት ነው። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል ይላል። ስለዚህ ስጋን የሚስብ የሚያታልል ባዶ ተስፋ እየሰጠ በቃ ጥሩ ውጤት ላይ እንደሚደርስ ብዙ ነገር እንደሚያገኝ እያደረገ ግን በዚህ ምኞት ያጠፋዋል። መጨረሻውን ሲያየው ጥፋት ነው፣ ከንቱ እንደሆነ ይገነዘባል። እና አሮጌው ሰው በእኛ ያለው ይህ የሥጋ ማንነታችን በሚያታልል ምኞት ይበላሻል። ስለዚህ ይሄንን ምን እናድርገው? አስወግዱት እንጂ እዚህ ጋር የምናሻሽለው ነገር የለም፣ የምንለውጠው ነገር የለም። አሮጌውን ሰው ሙሉ በሙሉ ማስወገድ። ከዚያ በአእምሮአችሁ መንፈስ ታደሱ ይላል። ይሄ በአእምሮ መንፈስ መታደስ አእምሮአችሁ የሚለው የአዲሱን ሰው አእምሮ ነው።
እና ያዲሱን ህይወት ከጀመርን በኋላ አንዳንዴ መዳከም ይኖራል። አሮጌው ሰው የሚያደርሰው ተጽኖ ይኖራል። በመርህ ደረጃ አሮጌውን ሰው ከኛ ያስወገድነው ቢሆንም በእኛ በስጋችን ውስጥ ጠባዩና ባህሪው ስላለ የሚያደርሳቸው ተጽኖዎች ይኖራሉ። ያኔ በመንደክም ሰዓት አዲሱ ህይወታችን ይንገዳገዳል። ስለዚህ መታደስ ያስፈልጋል። ባይምሯችሁ መንፈስ ታደሱ። ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይለናል። እንዴት ነው አፈጻጸሙ ብለን ስንል መጀመሪያ በክርስቶስ ኢየሱስ በመናምንበት ጊዜ ያኔ ራሳችንን አሮጌ ማንነታችንን በእምነት በመስቀሉ ላይ እናኖራለን። ያ ማለት ምንድነው? ራሳችንን ከክርስቶስ ጋር እንቆጥራለን። ክርስቶስ ማለት መስቀል ላይ የተሰቀለው ክርስቶስ ማለት እኛ መሆናችንን እናምናለን። እሱ የሞተው ስለ ሁሉ ነው። ስለዚህ ሁሉ ሞተዋል በሱ መሞት። ስለዚህ እኔም ያኔ ሞቻለሁ፣ ይሄ አሮጌ ማንነቴ ያኔ ሞቷል፣ አሮጌው ሰው ተሰቅሏል ብዬ አምናለሁ እቆጥራለሁ። በመቁጠር ነው። ገብቷችኋል? ልክ ሮሜ 6 ላይ እንደተገለጸው በመቁጠር አሮጌውን ሰው እናስወግዳለን። አሁን ልባችን ይህ የኛ ማንነት እንደተወገደ ካመነ በኋላ ቀጥሎ ምንድነው የሚያደርገው? በክርስቶስ ያለውን ማንነት ደግሞ መላበስ ይጀምራል ማለት ነው። በሱ ውስጥ ምን አለ ብለን ስንል ሁለቱ የእግዚአብሔር የሉዓላዊው አምላክ መገለጫ የሆኑ ባህሪያት አሉ፣ ጽድቅና ቅድስና። ክብር ለጌታ ይሁን። እግዚአብሔር ጻድቅ ነው፣ እግዚአብሔር ቅዱስ ነው። ስለዚህ ጽድቅና ቅድስና የራሱ የእግዚአብሔር መለያ ባህሪያት ናቸው። ስለዚህ በክርስቶስ ውስጥ እናገኛቸዋለን። ደግሞም በአዲሱ ህይወት በዚያ በክርስቶስ ውስጥ ባለው እውነት በሚኖረው አዲስ ማንነታችን ውስጥ እነዚህ ነገሮች መገኘት አለባቸው። በእነዚህ ልንታወቅ ይገባል፣ በጽድቅና በቅድስና ማለት ነው። የተፈጠረ ነው የሚለው ገብቷችኋል? ተሻሽሎ የመጣ ነገር አይደለም። ተሻግሮ የመጣ ነገር አይደለም። እንደሱ አይደለም። አሮጌው ሰው ብታሻሽሉት የተሻሻለ አሮጌ ሰው ነው የሚሆነው። ምንም የሚሻሻል ነገር የለውም። ያ ይወገዳል፣ አዲሱ ግን ይፈጠራል። ስለዚህ እኛ ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው ነው የሚሆነው። ስለዚህ አዲስ ፍጥረት እንደ እግዚአብሔር ምሳሌ የተፈጠረ አዲስ ማንነት መልካሙን ሥራ እናደርግ ዘንድ በክርስቶስ ኢየሱስ ፈጠረን እኮ ነው የሚለው። የተፈጠረ ማንነት ነው አዲሱ ሕይወት። በዚህ አዲስ ሕይወት የእግዚአብሔርን ባሕርያት በሕይወታችን ልናይ እንችላለን ማለት ነው። ክብር ለጌታ ይሁን።